በዋሳ ከተማ የሚገኙ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳይ ላይ ባካሄዱት ውይይት አሸባሪ ቡድን ከትላንት እስከ ዛሬ ከኢትዮጵያውያን ጫንቃል ያልወረደ የትግራይን ህዝብ ለጥቂት አመራሮች ሲባል ሕይወቱን እያስገበረ ለማያልቅ መከራ ዳርጎታል ይላሉ ኢንተርኔት የለም ባንክ የለም ውሃ የለም መብራት የለም ስቃያቸው በስቷል በቀኝ እየተገዙ ነው በማን በህወሀት አመራሮች እነሶች እድሜ ልክ በስልጣን ለመኖር ነው ልጆቻቸው አሜሪካ እየተሰመሩ የድሀ ልጅ ግን ዳቦ አሮበት ነው ያለው በአሁኑ ሰዓት ሰው ነው ና ከሰው ተለይተ ስትኖር ከባድ ነው የተለየ ነው በእነዚህ ሰዎች ነው እንጂ በኢትዮጵያ ህዝብ አደለም የኢትዮጵያ ህዝብ ማ የው አብረናለን እየወጣን እየገባን እየኖርን ያለ ቡድኑ በትግራይ ህዝብ ለዘመናት በመነገድ የሥልጣንና የቅንጦት ሕይወቱን ለማስቀጠል ትውልድን ቢያስጨርስም ሕዝቡ ግን ዛሬም ድረስ ለችግር እንደተጋለጠ ነው ግንቦት 20 ና የካየት 11 በመጣ ቁጥር የልጆቻቸውን ፎቶግራፊ ይዘው ጨርቃቸው አቡጀዲ እንኳን መልኩ ያልታጠበ ፎቶግራፊ ይዘው ነው ሲጨፍሩ የነበሩት እናቶቻችን የትግራይ ህዝብ ይህን አረመኔ ቡድን ለአንዴና ለመጨረሻ ጊዜ በቃይም ብሎ ትግል ሊያደርግ ይገባል ያሉት አቶ አብርሃም ማርሻሎ የሲዳማ ብልጽግና ፓርቲ ጽፈት ቤት ኃላፊ ናቸው ሀገራችን እፎይ ብላ አርፋ ኖር ይገባል አትበጥበጥን ሊሉ ሊባል ይገባል ይህንንም ተልኮ እንዲወሰድ ነው በየአካባቢ በጥባቂ እንዳይኖር ረፍ እንዲባል መታገል በሚገባ ጉዳይ ላይ እንዲታገል ከጫንቃይ ውረድልኝ ለማለት እዚህ ጉዳይ ላይ እንድንግባባል በዚህ መንገድ ህወሀት ኢትዮጵያን እያበጣበጠ ህዝቦቿን እየረበሹ ተጣብቆ ሊኖር የሚኖርበት ጊዜ ያበቃል የኢትዮጵያ ህዝብ በዚህ መንገድ ነው እያሉ ያሉት እንዲያበቃ ደግሞ የትግራይ ህዝብ ደግሞ መተባበር አለበት ነው በሲዳማ ክልል ውስጥ የትግራይ ተወላጆችን ጨምሮ ሁሉም ኢትዮጵያውያን በነጻነት እየኖሩ ነው ያሉት ደግሞ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየው ጢሞቴዎስ ይሁንና የህዝብን ሰላም ለማናጋት ለሽብር ቡድኑ መረጃ የሚሰጡ መኖራቸውን አንስተው ከነኛ አካላት ራስን መለየት ያስፈልጋል ብለዋል እዚህ ከተማ ውስጥ ከ18 ሰዎች በላይ በተለያየ መንገድ እዛ ላለው ለጠላት መረጃ የሚያደርሷሉ። እዚህ ያለው የመንግስት ሁኔታ እዚህ ያለውን አጠቃላይ እንቅስቃሴ ዛሬም የትወያዩትንም ያደርሳሉ በየክፍለ ከተማ ማን ምን እንደሚሰራ እኛ እናውቃለን ምንም መፍጠር ስለማይችል ብቻ እያየን ነው ምናልባት ያንንም ኮሽ ባለ ቁጥር ያንንም ወደ እስር ቤት ብናጉር ሰላም የሚፈልጉ እንደእናንተ አይነት ሰዎች ወጣቶች ሌላ ስጋት ውስጥ እንዳይገቡ ብለን ያንኑም ዝም ብልን ክትትላችንን ብቻ እያጠናከርን እየቀጠልን ያለንበት ሁኔታ ነው ያለው የትግራይ ህዝብ የረዘመ መከራ ንይ በጦርነት የሚማገር ትውልድ እንዲሆን በሽብር ቡድኑ ተወስኖበታል ያሉት የትግራይ ተወላጆች ህዝቡ በቃይ ሊል ይገባል ብለዋል የትግራይ ህዝብ አደራውን ለራሱ ሲል ለልጆቹ ሲል ላለማለቅ አሁን የዘር ማጥፋት ላይ ነው ህወሀት ያለው የማንን ዘር የራሱን ዘር እያጠፋ ነው ምክንያቱም ጦርነት እየላከ እየማገደ ነው ግንጣቱን የሚቀስረው የፌዴራል መንግስት ነው የሚለው ራሱ ነው እያቃጠለ እያነደደ ጦርነት ላይ ና እያለ ከቤት እየጎተተው ወስዶ መማር ያለበትን ጻን ትምህርት እየከለከለ ወላዷን ሜዳ ላይ እንድትወልድ እያደረገ በጣት እኮ ነው የሚቆጠሩት እነሱ አመራር ተብዬዎቹ ለነሱ ብሎ አይለቅ ትግራይ ህዝብ የውይይቱ ተሳታፊዎች መከላከያ ሰራዊትን በማንኛውም መልኩ ለመርዳትና ከመንግስት ጎን በመሆን ኃላፊነታቸውን ለመወጣት ቃል በመግባት ውይይቱን አጠናቀዋል